ነገ የሚተካው ኋላ ዘመኑ ሲያልፍ ዝግጁ ነን። መንገዳቸውን ሲጀምሩ መወያዩአችኋል። በምን አወቃችሁ? ምን ያስጨዋችኋል? ፈጥሮ ነው። ምን ሊያደርግ ነው? ምግብማ ሞልቷል። የሚያስለቅስ ነገር ነግሮኝ በተደጋጋሚ ይሰማዋል። ውሰደው። ምግብ ሊጋብዘው ፈንግጦ ተነሳና ምን ሆነ ነው ብሎ ጠየቀው። ስራዬ ነው ወይ ኑሮ? ሳቃቸውን ሲጨርሱ ምን ፈርተው ነው? ለእኛ ወሳኙ ነገር እኛም እንደናንተ ነበርን። ነገ እናንተም እንደኛ ትሆናላችሁ። እዚህ ስንሆን ይታዩናል፣ እዚያ ስንሆን ግን እነዚህ ለምን ይሰወሩብናል? ለምን ቢባል አጨበጨቡሉ። ወደ ኋላ ተመልሰው ወደ ስፍራቸው ሮጡ። እንዲህ አልነበረም። ለእኛ አይጠቅመንም፣ ይበቃናል።